የተለያዩ ጣሁት በሙያዬ ጽንስና ማህፀን ስፔሻሊስት ነኝ። ከአስር ዓመት በላይ ነው የሰራሁት በዚህ ጉዳይ። የተለያዩ ኬዞችን አይቻለሁ። ያው ሀገራችን እንደለመታደል ሆኖ ብዙ ኬዞች ይኖራሉ በዚህ ጉዳይ እና ያለኝን ኤክስፒሪየንስ እና የራሴን ሪፍሌክሽን ለመስጠት ነው የመጣሁት። እና ፒክቸሩን ሳየው የተላከልኝ ፒክቸር በዋናነት ብልት ላይ የደረሰውን ጉዳት የሚያሳየው ፒክቸር ነው እና እሱ ላይ ነው አስተያየት መስጠት የምፈልገው። ፒክቸሩ ሲታይ እንግዲህ የብልት መግቢያው ወይም ቫጂናል ኦርፊስ የሚባለው በእንግሊዝኛው መግቢያ በሩ ላይ ያለው መስፋት ይታይበታል። ሰፊ ነው መስፋቱ። የሚጠበቅ አይደለም በዚህ እድሜ በሰባት እና በስምንት ዓመት መካከል ባለች ህፃን ልጅ እድሜ እንደዚህ ሰፊ የሆነ ኦርፊስ አይታይም፣ አይጠበቅም። እና በጣም ሰፊ ከልክ ያለፈ የሰፋ ነው። ሁለተኛ ደግሞ በዙሪያው መቅላት ይታይበታል። የድንግልና ምልክት እና የጠርዙ ከናፍሩ ዙሪያው በሙሉ የድንግልና ምልክት ቤዙ እና ዙሪያው መቅላት ይታይበታል። ሶስተኛ እንዲሁም በፊንጢጣ እና በቫጂናል ኦርፊስ ወይም በብልት መካከል ያለው ድንበር ፐሪኒ የሚባለው በእንግሊዝኛ እሱ እንዲሁ የመቅላት ነገር ብሩስ ይታይበታል። ስለዚህ በብልት አካባቢ እና ፐሪኒየም አካባቢ መቅላት ወይም ብሩስ የሚባለው ፊቸር ይታያል። ሌላ ግን የምንጠብቃቸው የድንግልና ምልክት መሰንጠቅ ወይ መጠርጠር ነገር አይታይም። ከዛ በተለየ የድንግልና ምልክት መሳሳት አትኒትድ ሆኗል። ኦርፊሱ ሰፍቷል። የቫጂናል ኦርፊስ ወይም መግቢያው በሩ ሰፍቷል። እንዲሁም የድንግልና ምልክት የምንጠብቀው የድንግልና ምልክት ከልክ ባለፈ መልኩ መሳሳት ይታያል። ይሄ ነገር የሚያሳየው ለእኔ በጣም የተለየ ነገር ያሳየኝ ነገር በተደጋጋሚ ሙከራ እንደተደረገ ነው የሚያሳየኝ። ከኤክስፔሪንስም ከአነበብኳቸውም ነገሮች ከምንሰራውም ስራ በየጊዜው በሳምንት አንድ ቀን እንገባለን ወደ ክሊኒክ እና ይሄ ነገር በተደጋጋሚ በአንድ ቀን የተሞከረ ሳይሆን በተደጋጋሚ የተሞከረ መስፋቱ እና የድንግልና ምልክቱ አትዩኔትድ መሆኑ ወይ መሳሳቱ በተደጋጋሚ የተሞከረ እንጂ የአንድ ቀን ብቻ እንዳልሆነ ነው ለእኔ የሚሰማኝ። ከዛ ቀጥሎ ያለው ነገር መቅላቱ ግን በሰዓታት ውስጥ የተፈጠረ ችግር እንደነበረ የሚያሳይ ነው። መቅላቱ በዙሪያው መቅላቱ ወይም ብሩስ ደም መቋጠሩ የአጭር ጊዜ የአንድ ቀን ወይ በሰዓታት ውስጥ የተፈጠረ ችግር እንደሆነ እንዳለ የሚያሳይ ነው። ተጨማሪ ችግር የሚያሳይ ነው ማለት ነው። ስለዚህ ፒክቸሩ የህፃኗ ከሆነ በተደጋጋሚ ለጥቃት እንደተዳረገች የሚያሳይ መረጃ ይሰጣል ማለት ነው። ምክንያቱም ዝም ብሎ የህፃን ልጅ የብልት መግቢያ ወይም ቫጂናል ኦርፊስ እንዲሁ ሰፊ አይሆንም። በተደጋጋሚ በአንድ ቀን ፔኔትሬቲቭ ሴክስ ወይም ደግሞ ብልቱን ወደ ውስጥ አስገብቶ በአንድ ቀን ውስጥ የተደረገ መድፈር ቢሆን ቢኖር ኖሮ ግን ምንድን ነው የሚሆነው? ይተረተራል። የህፃን ልጅ ገላ ነው፣ በቀላሉ ነው የሚሰነጠቀው። የአንድ ትልቅ ሰው ለአካለ መጠን የተደረሰ ትልቅ ወንድ ብልት ትልቅ ነው እንደምናውቀው፣ ሳይዙ መገመት ይቻላል። እና ያን ያህል ብልት ወደ ውስጥ ቢገባ ኖሮ በአንድ ቀን በዛ ቅጽበት የብልት መተርተር ወይም ደግሞ የድንግልና ምልክት መተርተር መሰንጠቅ እና አዲስ ደም የነበረ ሊኖር እንደሚችል መገመት አያዳግትም። ነገር ግን እኔ የሚታየኝ በተደጋጋሚ ለመደፈር አደጋ ሙከራ እንደነበረ በስሱ ሲሞከር እንደነበረ ነው። መቅላቱ ደግሞ አዲስ ነገር እንደነበረ ያሳያል። አዲስ የተፈጠረ ነገር እንደነበረ፣ አዲስ ጥቃት እንደነበረ ምናልባት። ሌላው ተጨማሪ ያየሁት ነገር በፊንጢጣና በብልት መካከል ያለው ድንበር ፐሪን የሚባለው ላይ መቅላቱ ምናልባትም በፊንጢጣ ከታሪኳ እንደሰማ ነው በፊንጢጣ በኩልም ጥቃት ተፈጽሞባታል ነው የተባለው። እና ምናልባት እዛ ፊንጢጣ አካባቢ ፔኔትሬሽን ከነበረ ብልቱን ወደ ውስጥ ካስገባ ፊንጢጣ ይሰነጠቃል፣ ወደዛ አካባቢም የመድማት ነገር እና ደም የመዛመት ነገር ይኖራል። እና በዛ የተነሳ የመጣ ሊሆን ይችላል። ያለኝ አስተያየት ምንድን ነው?
ህፃኗ በሰዓቱ ወደ ሐኪም ቤት ከሄደች በኋላ ፈሳሾቹ ከተለያየ ቦታ ፈሳሽ ተወስዶ መመርመር ነበረበት። እንደተመረመረ እንዳልተመረመረ በእርግጥ በደንብ አላቅም፣ ግን ከአፏም ከፊንጢጣዋም ከማህፀንም ዲፕ ገብቶ ወደ ውስጥ ከብልት ጫፍ ብቻ ሳይሆን ወደ ውስጥ ገብቶ የማህፀን ጫፍ አካባቢ ብቻ ማህፀን ውስጥም ሰውየው ፈሳሹ ከገባ ሊገኝ ይችላል። ምክንያቱም ታጥባለች ምናምን ስለተባለ ለማጥፋት መረጃ ለማጥፋት ተሞክሮ ከሆነ ፊንጢጣ ውስጥም ሳምፕል ተወስዶ ከአፏም ሳምፕል ተወስዶ ፈሳሽ ሳምፕል ተወስዶ እንዲሁም ከብልት ዲፕሊ ወደ ውስጥ ተገብቶ ሳምፕል ተወስዶ እያንዳንዱ በተለየ ሁኔታ ፈሳሹ ምርመራ ሊደረግበት ይገባ ነበር። ምክንያቱም ያ ከተለያየ ቦታ ከብልት አካባቢ ጫፍ ላይ ሊታጠብ ሊጸዳ እና መረጃ ለማጥፋት ሙከራ ሊደረግ ይችላል። ስለዚህ ከተለያየ ቦታ መወሰድ ነበረበት ፈሳሽ ብዬ አስባለሁ። እሱ ክፍተት አለ። የተፈጠረው ነገር እጅግ አሳዛኝ ነው። ለእናቷ መጽናናትን ፈጣሪ ይስጥልን እላለሁ። ጣሁት በሙያዬ ጽንስና ማህፀን ስፔሻሊስት ነኝ። ከ10 ዓመት በላይ ነው የሰራሁት በዚህ ጉዳይ የተለያዩ